በትቆት በማንነት ማጣት ዋጃና አላማታ ስንቱ ተገደለ ስንቱ ስካገር ወጣ Yeah.
ውስጤን ያንጀቴ ይጣልኝ ልናገር ማንነቴ ሳስቶ ማንነቴ ጠፍቶ እስከገባ ቀብር ባመጡብን ስቃይ ስንሆን የጭንዘር ተበታተን ስንቀር መርዙ ተበተነ በቤታችን ገባ ወንድም ከወንድሙ ተጋደለ አነባ በማንነት ጦት በማንነት ማጣት ዋንጫና አላማጣ ስንቱ ተገደለ ስንቱ እስካገር ወጣ ወጣት እንደግጠም ወጣት እንደግጠም ባገሩ ረገፈ ማንነቱ ጠፍሶ ታስሮ ተገረፈ ራያዬ ኢትዮጵያዬ አንቺ የወታደራሽ አንቺ በማንነት መከራው በዛብሽ እስኪንነጋገር እስኪንተማመን ስንቱን አሳለፍነው በማጥና በድን ማንነቴን ባርኩኝ ባህልና ወጌን አማራ ተብዬ ተጋበዝኩኝ ሞትን ይገርማል ይደንቃል ይገርማል ይደንቃል የስቃይ ስሜቱ ሲታረፍ ሲሰቀር ሰው በማንነቱ በማንነታችን ስቃያችን ናረ በማንነታችን መከራችን በዛ ወጣት ረገፈ እንደንጋ ጤዛ ሀገር ተረበሸች ጨለመው ሳይነጋ ተቀራመቱና እንደ ቅርጫት ስጋ ሰው በማንነቱ ሰው በማንነቱ ሊከበር ሲገባው በእናት ሀገር ቤት መሞቱ ለምን ነው? ይገርማል ሰው በማንነት መታረድ ሰው በማንነት መጥፋት መሞት ያሳዝናል እንዴት በማንነት የሰው ልጅ በዘሩ ታፍኖ ታረደ ተፋጠረ ቀብሩ እናት አንገት ደፋች አባት አለቀሰ የልጆቻቸው ደም በከንቱ ፈሰሰ ማንነቴ ጠፍቶ ርስቴ ተወሮ ህሊናዬ ሙቶ አካሌ ተቀብሮ ብዙ ዓመት ነጎደ በሐዘን ሮሮ በማንነት መሞት ምድር ተናወጠች አኬንዳማ ሁና ሰው በማንነቱ ወድቆ በጎዳና በብሔር በእምነት ዘር እየወጠሩ ሕዝብን ከሕዝብ ጋር አብላልቶ ዘመሩ ዘመሩ ጨፈሩ ወቀ ድግሳቸው በሰፈሩት ቁና ተሰፈረባቸው ጅንታው በማንነት በብሔሮች ነግሶ እሱም አልቀረለት የሰው ደም አፍሶ አሁንስ ይበቃል ይበቃል በማንነት መሞት አማራው አንድ ሁን በኢትዮጵያዊነት እንዴት ነሽ ራያ እንዴት ነሽ ራያ አንቺ የቅርብ ሩቅ እመጣለሁ ብለሽ ስጠብቅ ስጠብቅ አሁን ጊዜው ደርሷል ካንቺ ጋር ላሸብርቅ አመታት አለፈን የቅርብ ሩቅ ሁነን ተመስገን አምላኬ ይኸው ተገናኘን ከእንግዲህ ያበቃል በማንነት መሞት አንድነት ውበት ነው በኢትዮጵያዊነት